ኩለከ ማርያም
ድንግል በህሊናት ወድንግል በስጋ ድንጃቢ ፈጽመው ቡርክት አንቲ ከስ ተበስ ተሲቆ ጸጋ አንዲበ ናሁ አለ መሰረቂ አይደለም
ፈጽሞ ድንቅ የሆነች ሴት እስከ ሞት መስከረ እስከምትሞትበት ቀን ድረስ ያየችውን ለማንም ለማን አልነገረች። ለሞት በተቃረበች ጊዜ ለልጇና ለዘመዶቿ ነገረቻቸው። ወንድሞች መነኮሳትም አምጥተው ይረዷቸው ዘንድ በድንጋይ ሥጋ በድንጋይ ነፍስ በጸናች በሬው የሕይወትና ክብርት እመቤታችን ማርያም ሁሉ በጥንቃቄ ያከብሯትና ያገለግሏት ዘንድ አዘዘቻቸው። ልመናዋ ሁሏ የልጇ መኖች ወዳችን ላይ ናዝራዊትን ማዘር በማሰለች የተሰበብ መዋዕል ሳኦስፈለቆታ በጊዜ ጸሎት ወርታ በጊዜ ቅዱስ ቁርባን ለናዝዞት ያ በበዛይሩት ማመረች በማይጸለ ሰባት ሁለት አምላክ ማርያም በሰብሳ ወርቃን የሚነጻቅረው ለጅ ተቃለቃሚ ፈተጂ በረከታዊ ማላቀረዳይስ የመነዘረከቦ ታይ ልስተናካ ፈተጂ ሳይ እያስቤ ሰባት በኪ ማርያም ሁሉ ስርቴ ሳምስ ኢየሱስ ክርስቶስ አይሁዳዊ ካዲያም ይነስላስ የዛል ወይተወለ ማርያ ዘይቤለ ከመው አይጉራት አለም ለይሁድ ከመከል ብርሂቦ ተም ተአምር ወመንክር ዘገብረ ዚነ አምላኪነ መምራይነ ኢየሱስ ክርስቶስ ዚነ ወአምላኪነ መምራይነ ኢየሱስ ክርስቶስ ነገር ዘከመ ቀባተ እፍረተ ቀባቶ ቀባተ እፍረተ ዚነ ኢየሱስ ዲሲል ዘማሪ ዘፋይሉ ወምረቱ ያለ ዜነ ለዓለም ዓለም አሜን። ወይእቲ ብእሲ ዘዘከርናሀ ቀዳሚ ሰወ ቀባተ እፍረተ ለእግዚእነ በከየር ብካየ አብየ እስከ ህፀተ እገሪሁ ለእግዚእነ ኢየሱስ ክርስቶስ በአንበ በአንብአ እስከ ሀጽበት እስከ ሀጽበት እገሪሁን ለእግዚእነ ኢየሱስ ክርስቶስ በአንብ ወመዝመዘት እገሪሁን በስርታ ወትቤ እንዘ ታሰበቶ በፍርሃት ሳላለው አብይ ኦ ወልደ ኦ ወልደ ኦ ወልዳ ለእግዚእነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ተሳሃላ ለዓመትከ ወስረይ ላቲ ኃጢአተ ብዙሃ ወይቤላ እግዚእነ ለማርያም ኃጢአት አማን ለኪ ከም ኃጢአት
አማን ወደቂ ከመሐደጉ አደጉ አሪ አረቂ ወጀጋይ እመኒ ቢሽቶ ደዚ ነገር ዋይ መረ ከመበኩሉ መካን ሀበዘክሩ ስሚያ ይዝክሩ ስሚኪ ወየ እስከ ለዓለም ሳይሉ ወምረቱ ያሉ አማተ መጽላኳን ወምስለ ደመገባው አባይ ጋር አማይፃን ኩነፍሰ ውስተድ የከክቡር እያሶ የተዋቀ ሶማንቲ አገባ ኮተኮሮት ከከ ወተሰይጦት ከከመገብር ለህዳት ብሩር አሌሉያ በብዛ ሳይለይ ከኢየሱስ አድንንም ታጉሎ ስጋውን ስብሐት ለከ አምላኬ ወልቆ ሰቦ መላእክ ስብሐት ለከ አምላኬ ወልቆ ጽሉላን ከወክ ስብሐት ለከ ንጉሥ ለመስቀል ከህይወት እስመ በመስቀል ከድነ ኩሉ ፍጥረ ቅድስት ድንግል ዘምስት ወይ ወንድ ለላይ ለተናመነ አላንም ሁሉ እስመናሁ ወው ጸረከ ወአንሶር ሰም ጸላይስከ እስመ ሰማከሮ ሆረ ወአረዩ እስመናሁ ወው ጸረከ ወአንሶር ሰም ለጸላይስ ወአንሶር ሰም ጸላይስ እስመ ሰማከሮ ሆረ ወአረዩ እስመናሁ ወው ጸርከ ወአንስ ውርሶሙ ጸላእትከ እስመ ተማከሩ ህውረ እስመናሁ ወው ጸርከ ወአንስ ውርሶሙ ጸላእትከ እስመ ተማከሩ ህውረ ወአረ እስመናሁ ወው ጸርከ ወአንስ ውርሶሙ ጸላእትከ እስመ ተማከሩ ህቡረ ወአረዩ እስመናሁ ወው ጸርከ ወአንስ ውርሶሙ ጸላእትከ እስመ ተማከሩ ህቡረ ወአረዩ አሌሉ ያቆሙ ዋስሙ ከመን ኩንድ ልዋነ ለመንግሥተ ሰማያት ኦግዚነ ወአምላኪነ ወመሃረነ ወተሳለነ ረሴነ ልልዋነ ለሰሚያ ወንጌል ወ ወንጀለ ዘወንጀለ ማርቆስ ረድኡ ሐዋርያው ለክብረ መንግስቱ ስባሄ ምድርስ ካርያም ለዓለም ዓለም የቅዱስ ማርቆስ ወንጀል ምዕራፍ 14 ከቁጥር 1 እስከ 11 ወእስከ ሰኑ ይመዋኤል ፋሲካ ወበዓለ መጸለት ወሐሰሱ ሊቃነ ካህናት
ከሁለት ቀን በኋላ ባለ ናይት ወይም የቂጣ በዓል ነበረ። የካህናት አለቆችና ጻፎችም ሊተናኮሉት ሊያሲዙትና ሊገርዱት ይሹ ነበር። ነገር ግን ህዝቡ እንዳይታወቁ በበዓል አይሁን አሉ። በቢታንያም በለምጻሙ ስምዖን ቤት ለምሳ ተቀምጦ ሳለ አንዲት ሴት መጥታ እጅግ ያማረ ዋጋ የከበረ ናርዶስ የሚባል አንድ ብልቃጥ ሽቶ አመጣችና አዋህዳ በጌታችን በኢየሱስ ክርስቶስ ላይ አፈሰሰችው። የዚህ ሽቱ ጥፋት ይህን ያህል ለምንድን ነው ብለው የተቆጡም አሉ። ይህ ሽቱ ከ300 ወቄት በላይ ተሽጦ ለነዳያን ሊሰጥ ባልተቻለም ነበርን ብለው ገሰጿት። ጌታ ኢየሱስም እንዲህ አላቸው፣ ሴቲቱን ተዋት፣ አታድክሟት፣ ለእኔ መልካም ሥራ ሰርታለች። ነዳያንስ ዘወትር በእናንተ ዘንድ ታገኟቸዋላችሁ፣ በወደዳችሁም ጊዜ ታደርጉላቸዋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ይህችም ያላትን አደረገች፣ አስቀድማም ለመቃብሬ ሥጋዬን ቀባች። እውነት እላችኋለሁ ወንጌልን በሚሰብኩበትና በሚያስተምሩበት ቦታ ሁሉ ይህችን ሴት ያደረገችውን ይናገሩላታል ያስቧታልም። ከአስራ ሁለቱ አንዱ የአስቆሮቱ ሰው ይሁዳም ለእነሱ አሳልፎ ይሰጣቸው ዘንድ ወደ ካህናት አለቆች ሄደ። ሰምተውም ደስ አላቸውና 30 ብር ሊሰጡት ተዋዋሉ። በስውርም አሳልፎ እንዲሰጣቸው ምቹ ጊዜ ይሻ ነበር። ዕለተ ረቡዕ ጆሮ ያለው መስማትን ይስማ። ከወንጌል በኋላ ዕለተ ረቡዕ በዘጠኝ ሰዓት የሚነበብ ፈጣሪያችን ክርስቶስ ሆይ የአባቶች አለቃ የብዙ ሕዝብ ሁሉ አባት ከሆነ የእግዚአብሔር ልጅ አካላዊ ቃል ከእርሱ ዘር ሰው እንዲሆን እንዲገባው በሃይማኖት ከአወቀ ከአብርሃም ዘር ከነሳኸው ሥጋችን ውስጥ የሥጋው ይህን ምስጢር ሰወርከው። ይልቁንም ዕድሜው የጎደለች አብርሃም በሥራው ሁሉ እግዚአብሔር እንደባረከው ባየ ጊዜ በቤቱ ውስጥ ታማኝ ሹም የሆነ ታላቁን አገልጋዩን ጠርቶ ወደ ዘመዶችና ወደ አባቴ ወገኖች ሄደ ለልጄ ይስሐቅ ከዚያ ሚስት እንድታጋባው እንጂ ዛሬ እኔ አብሬያቸው ከምኖርባት አገር ካሉ ወገኖች እንዳታጋባው ሰማይና ምድርን በፈጠረ አምላክ አምልህ ዘንድ እጅን በእጀ ላይ አኑር ብሎ ከእርሱ ጋር ተነጋገረ። ማጫዋንም ያለመሸለግ ውሰድላት። ሎሌውም በማስተዋል እንዲህ ብሎ መለሰ፣ ጌታዬ ስማ፣ ያቺ ሴት ወደዚች አገር ባትመጣ ልጅ ይስሐቅን ወደዚህ ቦታ እስኪመጣ ድረስ እያገለገልኩት ወደ አገር እመልሰው ዘንድ ትወዳለህን? አለው። ልጄን ትመልሰው ዘንድ አይሆንም፣ ሴቲቱ ካልመጣች ግን ከመሃላው ንጹህ ነህ አለው። ሎሌውም የነገሩን ስለ ማጽናት እጁን ጸፍቶ ማለለት። ትእዛዞችንም ይፈጽም ዘንድ ከጌታው ቃል ጋር መሐላውን አጸና። ወዮ ለዚህ ለማይመረመር ሀብትና ጥልቅ ለሆነ ለእግዚአብሔር ቃል ጥበብ አንክሮ ይገባል። ከሐሳብ በላይ የሆነ ይህን ምስጢር ለአብርሃም ሎሌ እርሱ ገልጧልና፣ እንዲሁ ነቢያት ተገልጠው አስተማሩ፣ ነገስታትም በዙ። በኋለኛውም ዘመን እግዚአብሔር ለአባታችን ለአብርሃም የገባውን ቃል ኪዳን ፈጸመ። ክርስቶስ ከአብርሃም ዘር በሥጋ ተገለጸ። በእርሱም አሕዛብ ሁሉ በሃይማኖት በልጅነት ከበሩ። እግዚአብሔር መሐላውን እንዳጸና መጠን ልጁ መለኮቱን በሥጋ ይገልጽ ዘንድ ብዙ የሆነ ታምራቱን ገለጸ።
ማላውንም አጸና። ነገር ግን ልባቸው የታወረ አይሁድ አልተቀበሉትም። ድዊ በመፈወስ አጋንንትን በማስወጣት ሙት በማስነሳት ሁልጊዜ በምኩራባቸው ያስተምር ነበርና በቁስለ ሕማሙ ይፈውሰን ዘንድ የማይታመም መለኮት በስጋ ታመመ። መድኃኒታችን ክርስቶስ መጥቶ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። ጸልዩ በእንተ ጽናዛቲ። ስለዚች ቦታ መጽናት በቅዱሳን አባቶቻችን ስም ስለሚጠሩ ቦታዎችና ገዳማት በውስጣቸውም ስለሚኖሩ ሽማግሎች በጠቅላላው ስለዚህ ዓለም መጠበቅ ጌታችን ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚች ቦታ በሌሎችም ቦታዎች ስለሚገኙ በነፍስ በስጋ ስለታመሙ አባቶቻችን ወንድሞቻችን ጌታችን ለእኛም ለእነርሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግልን ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በባህር በየብስ በወንዝ በሸለቆ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችን ወንድሞቻችን ጌታችን በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። በእርሻ ስለሚገኝ ፍሬ ስለ ዛፎችና ስለ ወይኖች በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታችን ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታውንና ምሕረቱን እንዲሰጣቸው ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ሁሉ ጌታችን በሰላም ይጠብቅ ዘንድ በዓለሙ ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን እነርሱም የተቀደሱ አባቶቻችን ጳጳሳት፣ ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ እረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታችን ይባርካቸው ዘንድ እስከ መጨረሻይቱ ምቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቅድስት ቤተ ክርስቲያን ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት፣ ስለ ንዑድ ክቡር ሊቀ ጳጳስ አባ መልከጼዴቅ ሕይወትና አኗኗር ሰፊ ዘመናትን ረዥም ዓመታትን ሰጥቶ በመንበረ ስብከታቸው እንዲያጸናቸው በሰላም ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታችን ይጠብቃቸው ዘንድ በሰላም ያስፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለከበረች ቅድስት ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታችን ይባርካቸው ዘንድ
በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ምእመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታችን ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸውን መጻሕፍት፣ ሌላውንም ነዋየ ቅድሳት በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ስማቸውን በእያንዳንዳቸው እንጠራ ዘንድ ስላዘዙን ለቤተ ክርስቲያን ሊቃውንት ታላላቆች አባቶቻችን ጌታችን ይባርካቸው ያከብራቸው ዘንድ በባለሥልጣኖችና በሹማምንት ፊት በፈራጆችም አደባባይ ፍቅርንና መወደድን ያድላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታችን ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንት አሽከላ ለተያዙ ሰዎች ጌታችን ከግዞትና ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ለነፍሳቸው ይቅርታን እየፈለጉ ክብርት በምትሆን በዚች ቅድስት ቤተ ክርስቲያን ዙሪያ ያሉና በዓለም ሁሉ ለተበተኑ እውነተኛ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅርታው ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባሕርና ስለ ወንዞች መሙላት እውነተኛው አምላካችን ክርስቶስ ይባርካቸው ዘንድ ወይም በረከቱን ሰጥቶ እስከ ልካቸውና እስከ ወሰናቸው ይመላቸው ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ሥጋዊውን ደማዊውን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድህነትን ይሰጥ ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በቅድስት ቤተ ክርስቲያን በቆምን ጊዜ በጸሎታችን እናስባቸው ዘንድ አስቡን፣ አትርሱን፣ አስታውሱን ስላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ይህችን ሳምንት በበጎ ይፈጽማት ዘንድ ከእኛ የጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንም ያስተሰርይልን ዘንድ ጸልዩ። አስማዊቱ ገብረ መድኃኒተ በማመንፈስ ያሆ ያ
ኪርያላይሶን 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 እምኖዲናይ ኪርያ ኪርያላይሶን ኪርያላይሶን ታወስናይ ኪርያ ኪርያላይሶን ኪርያላይሶን ማስያስናይ ኪርያ ኪርያላይሶን ኪርያላይሶን ኢየሱስናይ ኪርያላይሶን ኪርያላይሶን ክርስቶስናይ ኪርያላይሶን ኪርያላይሶን አማኑኤልናይ ኪርያላይሶን ኪርያላይሶን ትስውጣናይ ኪርያላይሶን ኪርያላይሶን እምኖዲናይ ኪርያላይሶን ኪርያላይሶን ማስያስናይ ኪርያላይሶን ኪርያላይሶን ክርስቶስናይ ኪርያላይሶን ኪርያላይሶን ትስውጣናይ ኪርያላይሶን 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 ሰግድላ ከክርስቶስ ፈረድ እስላም ከሰማይ ላይሳንኪዋር ወላክሊለኪ ጓጽባሄ ሰላም ለይ ንጽህት ሰላም ለኪ ዘይከውን ለቅድሳት ሰላም ደብረ መቅደሱ ለኖህ ሰላም ለኪ ዘአዳንኪ ዮማይ አይ ሰላም ለኪ የዛዊተ ኩሉ ዓለም ሰላም ለኪ ሰፋኒት ማርያም ሰላም ለ ያስማኒ ቃለ የዚያ ማሰን አስቆንቆ አስቆቆ ሳህል ከየምጣህ ምስራ ለሳተ ዘን ስካይ ቆር እርማኩ ማርያም ላት ስብሐት ነጽበኒ ወትራ ወይት ድገኒ ዘልፋ እስመ አንተ ትቤን ዘትከስታት ትፈጽም ሕጋ ዘተጽፋ ሰባት ለ ኢየሱስ አምላክ ራያ ሰባተ ነገር
ከመታበን ለን ደመገቦ ከነባቢያን ተስተዩከ አሞተ ወእከርቤ ጸማይኩ በጊዜ ትቤ ስባት ለክ ስታየ ጽሙአን ይኩን ወዘያደስ ትካዘ ማይ ምስለ ደሞዘ ገቦ ከጊዜ ተረግዘ ሰባት ታዋካፍሌታ እግዚኦ ከመ ቁርባን ጥሉል በበሶ ባዬ አንዘ ከፍል ዘአቅረብ ኩለከ ሁልቆ ኢዮቤ ስብሐተ ብዛንስ ታዋካፍሌታ እግዚኦ ከመ ቁርባን ጥሉ በበሶባዬ እንዘ ከፍል ዘአቅረብ ኩለከ ሁልቆ ኢዮቤ ስብሐተ ትብዛንስ ረበላይከ ሞላይ መበይንተ ፍቅረ ሰፍጹም ዘአይልክሙ ሃይ ወላይ ምስላሴ ክውራነ ስም ሰባት ለክሙ ዘኢትቀስፎ ወትረወይት ተምውዘ እንዘ ሰብ ይገብር አጣውአየ ስላሴ ከመተ ጽፈ ስባት ንረ ልቡናሁ ዘዋዋ በፍቅረ አቴበዚ ላዘወ ዘመሃር ክምዋ በእስራኤል መሃሮኒ ስላሴ ስባት ለእግዚአብሔር ኪያነ ዘፈጠረ ከመናምልኮ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒ ኃይልነ ወፀወ ጸሎት ሃይማኖት ወገቦሙ በርትዕት ሃይማኖት በሕይወታቸው ዘመን ሁሉ በቀናች ሃይማኖት በጌትነት በክብር ጠብቃቸው። ከህሊና ሁሉ ከልቡናም ሁሉ ከፍ ባለች ሰላምና ፍቅር ውስጥ አኖራቸው። አምላክን የወለደች የሁላችን እመቤት ቅድስት ንጽሕት ማርያም ስለ እኛ በምታደርገው ልመናና አማላጅነት ብርሃናውያን በሚሆኑ በአራቱ ታላላቆች በሚካኤልና በገብርኤል በሩፋኤልና በሱራኤል ያለ ሥጋ የተፈጠሩ በአራቱ እንስሳና በ24ቱ ካህናተ ሰማይ ቅዱሳን በሚሆኑ የስማቸው አጠራር ከፍ ባለው
በአበው አለቆች በአብርሃም በይስሐቅ በያዕቆብ በመጥምቁ በቅዱስ ዮሐንስ ቅዱሳን በሚሆኑ በ144,000 ሕፃናት ሊቃውንት በሚሆኑ በአባቶቻችን በቅዱሳን ሐዋርያት ሐዋርያና ሰማዕት ወንጌላዊም በሚሆን በቅዱስ ማርቆስ በሰባ ሁለቱም አርድእት በአምስቱ መቶ ባልንጀሮች ሃይማኖታቸው በቀና በ318 ሊቃውንት ቅዱሳን በሚሆኑ በሰለስቱ ደቂቅ በአናንያ በአዛርያ በሚሳኤል የዲያቆናት አለቃ የሰማዕታት መጀመሪያ በሚሆን በቅዱስ እስጢፋኖስ በቅዱስ ጊዮርጊስም የምስራቅ ሰው በሚሆን በቅዱስ ቴዎድሮስ በቅዱስ በናድሊዮስ በቅዱስ መርቆሪዎስ በቅዱስ ማማስ በቅዱስ አቦሊ በቅዱስ ፊላታዎስ በቅዱስ መርምህና በቅዱስ አባዲር በቅዱስ ገላውዲዮስ በቅዱስ ፋሲለደስ በቅዱስ ፊቂጦር በቅዱስ ሚናስ በቅዱስ ቂርቆስ በእናቱ በኢየሉጣም በሰማዕታትም ሁሉ የወልድ ዋሂድ ሰማዕት ጽኑ ተጋታጋይና ድንግል በሚሆን በአባ ኖብ ጌታና ደገኛ አባት በሚሆን በጻድቁ በአባ እንጦንስ በአባታችን በአባ ጳውሊ በቅዱሳን አባቶቻችን በሶስቱ መቃርሳት በአባታችን በአባ ዮሐንስ አጽር በጻድቁ በአባ ቡላ በአባታችን በአባ ብሶይ በአባታችን በአባ አሞን በአባታችን በአባ ዮሐንስ ከማ በአባታችን በአባ ጰንጠሊዮን በአባታችን በአባ ሲኖዳ በአባታችን በአባ ብስንዳ በአባታችን በአባ ለትጹን በአባታችን በአባ ጳኩሚስ በአባታችን በአባ አበከረዙን በአባታችን በአባ በርሱማ በከበሩ አባቶቻችን በሮማውያኑ በመክሲሞስና በዱማቴዎስ በገድል ጽኑ ብርቱ ቅዱስ በሚሆን በአባ ሙሴም መከራ መስቀልን በለበሱ በ49 ሰማዕታት ደጋግ ጻድቃን በሚሆኑ የተባረከች በሆነች በዚህች ቀን መጋቢ መልአክም አማላጅነት በረከታቸውና ረድኤታቸው ጸጋ በረከታቸውና የረድኤታቸው ጸጋ የልመናቸውም ይቅርታ ዘወትር ከኛ ጋር ለዘላለሙ ትኑር። 41 ኪርያ ላይሶን እንበለደዌ ወማን ወለጻማው ድካም አመከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤው በፍስሐ ወሰላም። አቡነ ዘበሰማያት ዛመን ውስጥ ቆይቁን ፈቃደ ከመሰከመው ለለለተናው ነው ርግለና በሳነ ይገን ከመነ ነው ርግለዛ አበሰለና ይታ አንየስተም ፈላ መረታው ቁሩን ኢየሱስ ክርስቶስ ከመስተለና 41 ጊዜ ክርያ ላይሶን ሁሩ በሰላም እግዚአብሔር ያሉ ምስሌክሙ ንዑ ወተጋቡ በጊዜ አሰርቱ አህዱ ሰዓተ መዓልት ዘረቡ ውስተ ቤተ ክርስቲያን ቅድስት ለጸሎት ወለስግደት። ድንግል በህሊና ድንግል በስጋ ድንጃቡ ወርክተ አንቲ ወርከስ ተበሲ ይደልዋ ይደልዋ
Hallelujah.
መርጭ ለማይጸለ ሰባት ሁለት አባማያ ሰብሳ ወርጋን የሚነዛቀው ሁለት ስተቃለቃሚ ፈተጂ ወረከላ ወሽማላ ከረዳዳይ ሲል ማናዘረቀው ታይ ልስተ አካፋት ሳይ እያስቢ ሰባት ለኪ ማርያ ኢየሱስ ክርስቶስ አይሁዳዊ ካዲያሚነ ስላሴ ዘአል ወይተወልደ ማርያ ዘይቤለ ከመ ዋይጉራት አለም ለይሁድ ከመከል ብርሂቦ ታም ተአምር ወመንክር ዘገብረ እግዚእነ አምላክነ መምህራይነ ኢየሱስ ክርስቶስ ዚነ ወአምላክነ መምህራይነ ኢየሱስ ክርስቶስ ነገር ዘከመ ቀባተ እፍረተ ቀባቶ ቀባተ እፍረተ ዚነ ኢየሱስ ዲሲል ዘማሪ ዘፋይሉ ወምረቱ ያለ ዜነ ለዓለም ዓለም አሜን። ወይት ቢስል ተዘከርናሀ ቀዳሚ ሰወ ቀባተ እፍረተ ዚነ በከየር ብታየ አብየ እስከ ህጸተ እገሪ ለእግዚእነ ኢየሱስ ክርስቶስ በአንባ አንዛ እስከ ሐጽበት እስከ ሐጽበት እገሪሁን ለእግዚእነ ኢየሱስ ክርስቶስ በአንም ወመዝመዘ እገሪሁን በሰርታ ወትየ እንዘ ታስሰጥቶ በፍራት ሳላሎ አብይ ኦ ወልደ ኦ ወልደ ኦ ወልዳ ለእግዚእነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ተሳለ ተሳላ ለአመትከ ወሰረይ ላቲ ኃጢአተ ብዙሃ ወይላ እግዚእነ ለማርያም ኃጢት አማን ለኪ ከመሃደግ ኃጢት አማን ለኪ ከመሃደጉ አደጉ ኃጢያ ለኪ ወጀጋይት እመኒ ቢሽቶ በዚህ ነገር ዋይመረ ከመበኩሉ መካን ሀበዘክሩ ስምያ ይዝክሩ ስምኪ ወየ እስከ ለዓለም ሳይሉ ወምረቱ ያሉ አመተ መጽላኳን ወምስለ ደመገበው አባይ ጋር አማይ ጻንኩ ነፍሰ ውስተድ የከክቡር እያሶ የተዋቀ ሱመንቲ አገበኮ ተኮሮት ከከ ወተሰይጦት ከከመገብር ለህዳት ብሩር አሌሉያ በብዛ ሳይለይ ከኢየሱስ አድነንም ታጉሎ ስጋውን ስብሐት ለከ አምላኬ ወልቆ ሰቦ መላእክ ስብሐት ለከ አምላኬ ወልቆ ጽሉል አንቋክ ስብሐት ለከ ንጉሥ ለመስቀል ከህይወት እስመ በመስቀል ከድነ ሁሉ ፍጥረ ቅድስት ወገለም ዘመስት ወይ ዘረላ ለተና ምንም ያዘኛል አላንም ሁሉ ቅን ያለ
ወንጌለ ማርቆስ ረድኡ ሐዋርያሁ ለክብረ መንግስቱ ስባሄ ምድርስ ካርያም ለዓለም ዓለም። የቅዱስ ማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11 ወእስከ ሰኑይ መዋዕል ፋሲካ ወበዓለ መጸለት ወሐሰሱ ሊቃነ ካህናት። ከሁለት ቀን በኋላ በዓለ ናዒት ወይም የቂጣ በዓል ነበረ። የካህናት አለቆችና ጻፎችም ሊተናኮሉት ሊያሲዙትና ሊገርዱት ይሹ ነበር። ነገር ግን ህዝቡ እንዳይታወቁ በበዓል አይሁን አሉ። በቢታንያም በለምጻሙ ስምዖን ቤት ለምሳ ተቀምጦ ሳለ አንዲት ሴት መጥታ እጅግ ያማረ ዋጋ የከበረ ናርዶስ የሚባል አንድ ብልቃጥ ሽቱ አመጣችና አዋህዳ በጌታችን በኢየሱስ ክርስቶስ ላይ አፈሰሰችው። የዚህ ሽቱ ጥፋት ይህን ያህል ለምንድን ነው ብለው የተቆጡም አሉ። ይህ ሽቱ ከ300 ወቄት በላይ ተሽጦ ለነዳያን ሊሰጥ ባልተቻለም ነበርን ብለው ገሰጿት። ጌታ ኢየሱስም እንዲህ አላቸው፣ ሴቲቱን ተዋት፣ አታድክሟት፣ ለእኔ መልካም ሥራ ሰርታለች። ነዳያንስ ዘወትር በእናንተ ዘንድ ታገኟቸዋላችሁ፣ በወደዳችሁም ጊዜ ታደርጉላችኋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ይህችም ያላትን አደረገች፣ አስቀድማም ለመቃብሬ ሥጋዬን ቀባች። እውነት እላችኋለሁ ወንጌልን በሚሰብኩበትና
በሚያስተምሩበት ቦታ ሁሉ ይህችን ሴት ያደረገችውን ይናገሩላታል ያስቧታልም። ከ12ቱ አንዱ ያስቆሮቱ ሰው ይሁዳም ለነሱ አሳልፎ ይሰጣቸው ዘንድ ወደ ካህናት አለቆች ሄደ። ሰምተውም ደስ አላቸውና 30 ብር ሊሰጡት ተዋዋሉ። በስውርም አሳልፎ እንዲሰጣቸው ምርቹ ጊዜ ይሻ ነበር። ለተረቡ ጆሮ ያለው መስማትን ይስማ። ከወንጌል በኋላ ለተረቡ ከዘጠኝ ሰዓት የሚነበብ በዘጠኝ ሰዓት የሚነበብ ፈጣሪያችን ክርስቶስ ሆይ የአባቶች አለቃ የብዙ ሕዝብ ሁሉ አባት ከሆነ የእግዚአብሔር ልጅ አካላዊ ቃል ከእርሱ ዘር ሰው እንዲሆን እንዲገባው በሃይማኖት ከአወቀ ከአብርሃም ዘር ከነሳው ስጋችን ውስጥ የስጋው ይህን ምስጢር ሰወርከው። ይልቁንም እድሜው የጎደለች አብርሃም በስራው ሁሉ እግዚአብሔር እንደባረከው ባየ ጊዜ በቤቱ ውስጥ ታማኝ ሹም የሆነ ታላቁን አገልጋዩን ጠርቶ ወደ ዘመዶችና ወደ አባቴ ወገኖች ሄደ፣ ለልጄ ይስሐቅ ከዚያ ሚስት እንድታጋባው እንጂ ዛሬ እኔ አብሬያቸው ከምኖርባት አገር ካሉ ወገኖች እንዳታጋባው፣ ሰማይና ምድርን በፈጠረ አምላክ አምልህ ዘንድ እጅን በእጀ ላይ አኑር ብሎ ከእርሱ ጋር ተነጋገረ። ማጫዋንም ያለመሸለግ ውሰድላት። ሌላውም በማስተዋል እንዲህ ብሎ መለሰ። ጌታዬ ስማ፣ ያቺ ሴት ወደዚች አገር ባትመጣ ልጅ ይስሐቅን ወደዚህ ቦታ እስኪመጣ ድረስ እያገለገልኩት ወደ አገር እመልሰው ዘንድ ትወዳለህን? አለው። ልጄን ትመልሰው ዘንድ አይሆንም፣ ሴቲቱ ካልመጣች ግን ከመሃላው ንጹህ ነህ አለው። ሎሌውም የነገሩን ስለ ማጽናት እጁን ጸፍቶ ማለለት። ትእዛዞችንም ይፈጽም ዘንድ ከጌታው ቃል ጋር መሃላውን አጸና። ወዮ ለዚህ ለማይመረመር ሀብትና ጥልቅ ለሆነ ለእግዚአብሔር ቃል ጥበብ አንክሮ ይገባል። ከሐሳብ በላይ የሆነ ይህን ምስጢር ለአብርሃም ሎሌ እርሱ ገልጧልና፣ እንዲሁ ነቢያት ተገልጠው አስተማሩ፣ ነገስታትም በዙ። በኋለኛውም ዘመን እግዚአብሔር ለአባታችን ለአብርሃም የገባውን ቃል ኪዳን ፈጸመ። ክርስቶስ ከአብርሃም ዘር በስጋ ተገለጸ፣ በእርሱም አሕዛብ ሁሉ በሃይማኖት በልጅነት ከበሩ። እግዚአብሔር መሐላውን እንዳጸና መጠን ልጁ መለኮቱን በስጋ ይገልጽ ዘንድ ብዙ የሆነ ታምራቱን ገለጸ፣ መሐላውንም አጸና። ነገር ግን ልባቸው የታወረ አይሁድ አልተቀበሉትም። ድዊ በመፈወስ አጋንንትን በማስወጣት ሙት በማስነሳት ሁልጊዜ በምኩራባቸው ያስተምር ነበርና በቁስለ ሕማሙ ይፈውሰን ዘንድ የማይታመም መለኮት በስጋ ታመመ። መድኃኒታችን ክርስቶስ መጥቶ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። ጸልዩ በእንተ ጽናዛቲ። ስለዚች ቦታ መጽናት በቅዱሳን አባቶቻችን ስም ስለሚጠሩ ቦታዎችና ገዳማት በውስጣቸውም ስለሚኖሩ ሽማግሎች በጠቅላላው ስለዚህ ዓለም መጠበቅ ጌታችን ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚች ቦታ በሌሎችም ቦታዎች ስለሚገኙ በነፍስ በስጋ ስለታመሙ አባቶቻችን ወንድሞቻችን ጌታችን ለእኛም ለእነርሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግልን ዘንድ
የእኛን ማጥያታችን ያስተሰርይልን ዘንድ ጸልዩ። በባህር በየብስ በወንዝ በሸለቆ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችን ወንድሞቻችን ጌታችን በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛን ማጥያታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። በእርሻ ስለሚገኝ ፍሬ ስለ ዛፎችና ስለ ወይኖች በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታችን ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ማጥያታችን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታውንና ምሕረቱን እንዲሰጣቸው ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ሁሉ ጌታችን በሰላም ይጠብቅ ዘንድ በዓለሙ ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን እነርሱም የተቀደሱ አባቶቻችን ጳጳሳት፣ ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ እረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታችን ይባርካቸው ዘንድ እስከ መጨረሻይቱ ምቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቅድስት ቤተ ክርስቲያን ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት ስለ ንዑድ ክቡር ሊቀ ጳጳስ አባ መልከጼዴቅ ሕይወትና አኗኗር ሰፊ ዘመናትን ረዥም ዓመታትን ሰጥቶ በመንበረ ስብከታቸው እንዲያጸናቸው በሰላም ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታችን ይጠብቃቸው ዘንድ በሰላም ያስፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለከበረች ቅድስት ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታችን ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ምእመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታችን ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸውን መጻሕፍት፣ ሌላውንም ነዋየ ቅድሳት በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ስማቸውን በእያንዳንዳቸው እንጠራ ዘንድ ስላዘዙን ለቤተ ክርስቲያን ሊቃውንት ታላላቆች አባቶቻችን ጌታችን ይባርካቸው ያከብራቸው ዘንድ በባለሥልጣኖችና በሹማምንት ፊት በፈራጆችም አደባባይ ፍቅርንና መወደድን ያድላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም
አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታችን ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንት አሽከላ ለተያዙ ሰዎች ጌታችን ከግዞትና ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ለነፍሳቸው ይቅርታን እየፈለጉ ክብርት በምትሆን በዚች ቅድስት ቤተ ክርስቲያን ዙሪያ ያሉና በዓለም ሁሉ ለተበተኑ እውነተኛ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅርታው ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባህርና ስለ ወንዞች መሙላት እውነተኛው አምላካችን ክርስቶስ ይባርካቸው ዘንድ ወይም በረከቱን ሰጥቶ እስከ ልካቸውና እስከ ወሰናቸው ይመላቸው ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ስጋዊውን ደማዊውን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድህነትን ይሰጥ ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በቅድስት ቤተ ክርስቲያን በቆምን ጊዜ በጸሎታችን እናስባቸው ዘንድ አስቡን፣ አትርሱን፣ አስታውሱን ስላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ይህችን ሳምንት በበጎ ይፈጽማት ዘንድ ከእኛ የጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። አስማዊቱ ገብረ መድኃኒተ በመንፈስ ያሆ ኪሪያ ላይሶን ኪሪያ ላይሶን ትስውጣናይ ኪሪያ ላይሶን ኪሪያ ላይሶን እምኖዲናይ
ኪሪያ ላይሶን ኪሪያ ላይሶን ማሰያ እስራኤል ኪሪያ ላይሶን ኪሪያ ላይሶን ክርስቶስ ናይ ኪሪያ ላይሶን ኪሪያ ላይሶን ትስውጣ ናይ ኪሪያ ላይሶን ኪሪያ ላይሶን ኪሪያ ላይሶን ኪሪያ ላይሶን ኪሪያ ላይሶን Kiriya laiso ላይሳንኪ ወር ወላክሊለኪ ጓጸባሄ ሰላም ለይ ንጽሕት ሰላም ለኪ ዘይከውን ለቅድሳት ሰላም ደብረ መቅደሱ ለኖህ ሰላም ለኪ ዘአዳንኪ ዮማይ አይ ሰላም ለኪ የዛዊታ ኩሉ ዓለም ሰላም ለኪ ሰፋኒት ማርያም ሰላም ለ ያስማኒ ቃለ የዚያ ማሰን አስቆንቋስቆቆ ሳህል ከየምጻህ ምስራ ለሳተ ዘን ስካይ ቆርር ማኩ ማርያም ላጥን ሳህል ስብሐት ነጽበኒ ወትራ ወይት ድገኒ ዘልፋ እስመ አንተ ትቤን ዘትከስታት ትፈጽም ሕጋ ዘተጽፋ ስብሐት ለ ከመታበን ለን ደመገቦ ከነባቢያን ተስተዩከ አሞተ ወእከርቤ ጸማይኩ በጊዜ ትቤ ስብሐት ለከ ስታየ ጽሙአን ይኩን ወዘያረስ ትካዘ ማይ ምስለ ደሞዘ ገቦ ከጊዜ ተረግዘ ስብሐት ታዋካፍሌታ እግዚኦ ከመ ቁርባን ጥሉል በበሶባዬ አንዘከፍል ዘአቅረብ ኩለከ ሁልቆ ኢዮቤ ስብሐተ ብዛንስ ባሶ አይ ለ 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
ካፍሌታ እግዚኦ ከመ ቁርባን ጥሉ በበሶባዬ ዘካፍል ዘአቅረብ ኩለካ ሁልቆዮብያት ስብሃተ ትብዛንስእ ረበላይከ ሞላይ መበይንተ ፍቅረ ሰብ ፍጹም ዘአይልክሙ ሃይ ወላይ ምስላሴ ክቡራነ ስም ሰባት ለክሙ ዘኢትቃስፎ ወትራወይት ተምውዘ እንዘ ሰብ ይገብር ሀጣውአየ ስላሴ ከመተ ጽፈ ስባት ለክ ንረ ልቡናሁ ዘዋዋ በፍቅረ አቴበዚ ላዘወ ጻረድ ማይማኖን ዘመሃር ክምዋ በእስራኤል መሃሮኒ ስላሴ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት አይልነ ወፀወ ጸሎት ሃይማኖት ወገቦሙ በርትዕት ሃይማኖት በሕይወታቸው ዘመን ሁሉ በቀናች ሃይማኖት በጌትነት በክብር ጠብቃቸው፣ ከህሊና ሁሉ ከልቡናም ሁሉ ከፍ ባለች ሰላምና ፍቅር ውስጥ አኖራቸው። አምላክን የወለደች የሁላችን እመቤት ቅድስት ንጽሕት ማርያም ስለ እኛ በምታደርገው ልመናና አማላጅነት ብርሃናውያን በሚሆኑ በአራቱ ታላላቆች በሚካኤልና በገብርኤል በሩፋኤልና በሱራኤል ያለ ሥጋ የተፈጠሩ በአራቱ እንስሳና በ24ቱ ካህናተ ሰማይ ቅዱሳን በሚሆኑ የስማቸው አጠራር ከፍ ባለው በአበው አለቆች በአብርሃም በይስሐቅ በያዕቆብ በመጥምቁ በቅዱስ ዮሐንስ ቅዱሳን በሚሆኑ በ144,000 ሕፃናት ሊቃውንት በሚሆኑ በአባቶቻችን በቅዱሳን ሐዋርያት ሐዋርያና ሰማዕት ወንጌላዊም በሚሆን በቅዱስ ማርቆስ በ72ቱ አርድእት በአምስቱ መቶ ባልንጀሮች ሃይማኖታቸው በቀና በ318ቱ ሊቃውን ቅዱሳን በሚሆኑ በሰለስቱ ደቂቅ በአናንያ በአዛርያ በሚሳኤል የዲያቆናት አለቃ የሰማዕታት መጀመሪያ በሚሆን በቅዱስ እስጢፋኖስ በቅዱስ ጊዮርጊስም የምስራቅ ሰው በሚሆን በቅዱስ ቴዎድሮስ በቅዱስ በናድሊዮስ በቅዱስ መርቆሪዎስ በቅዱስ ማማስ በቅዱስ አቦሊ በቅዱስ ፊላታዎስ በቅዱስ መርምህና በቅዱስ አባዲር በቅዱስ ገላውዲዮስ በቅዱስ ፋሲለደስ በቅዱስ ፊቂጦር በቅዱስ ሚናስ በቅዱስ ቂርቆስ በእናቱ በኢየሉጣም በሰማይታትም ሁሉ የወልድ ዋሂድ ሰማይት ጽኑ ተጋታጋይና ድንግል በሚሆን በአባ ኖብ ጌታና ደገኛ አባት በሚሆን በጻድቁ በአባ እንጦንስ በአባታችን በአባ ጳውሊ በቅዱሳን አባቶቻችን በሶስቱ መቃርሳት በአባታችን በአባ ዮሐንስ ሐጺር በጻድቁ በአባ ቡላ በአባታችን በአባ ብሶይ በአባታችን በአባ አሞን በአባታችን በአባ ዮሐንስ ከማ
በአባታችን በአባ ጳንጠሊዮን፣ በአባታችን በአባ ሲኖዳ፣ በአባታችን በአባ ብስንዳ፣ በአባታችን በአባ ለትጹን፣ በአባታችን በአባ ጳኩሚስ፣ በአባታችን በአባ አበከረዙን፣ በአባታችን በአባ በርሱማ፣ በከበሩ አባቶቻችን በሮማውያኑ በመክሲሞስና በዱማቴዎስ፣ በገድል ጽኑ ብርቱ ቅዱስ በሚሆን በአባ ሙሴም መከራ መስቀልን በለበሱ በ49ኙ ሰማዕታት ደጋግ ጻድቃን በሚሆኑ የተባረከች በሆነች በዚች ቀን መጋቢ መላእክም አማላጅነት በረከታቸውና ረድኤታቸው ጸጋ በረከታቸውና የረድኤታቸው ጸጋ የልመናቸውም ይቅርታ ዘወትር ከኛ ጋር ለዘላለሙ ትኖር። 41 ኪሪያ ላይሶን እንበለደው የውህማን ወለጻማው ድካም አመከመዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤው በፍሳው ሰላም። አቡነ ዘበሰማያት ምጻመን ስትቆ ይኩን ፈቃደከ ለከመሰከን ከማዋል ዘለለ እለትና ወነ ወርግለና በሳነ ይገን ከመነን ወርግለዛ አበሰለነ ይታ አነ ይስተን ፈላ መረታ ወቁሩን ኢየሱስ ክርስቶስ ከመስለና 41 ጊዜ ኪርያ ላይሶን ሁሩ በሰላም እግዚአብሔር ያሉ ሁሩ በሰላም እግዚአብሔር ያሉ ምስሌክሙ ንዑ ወተጋቡ በጊዜ አሰርቱ አሐዱ ሰዓተ መዓልት ዘረቡ ውስተ ቤተ ክርስቲያን ቅድስት ለጸሎት ወለስግደት። ድንግል በህሊናት ወድንግል በስጋ ድንጃቢ ፈጽመው ቡርክት አንቲ ከርስ ተበሲ ተሲቆ ጸጋ አንዲበ ናሁአለ መሰረጃ ሽዋ አይተ ምንም ነገር ተቆጣጥሮ ይጠብቅሽ ማማ ነው።
the answer you so much
azakta wa ingawa huwa qur'an al-qasqawi ya አይሁዳዊ ካዲያሚነ ሰላስ የዛል ወይ ተወለ ማርያ ዘይቤለ ከመ ወይ ጉራተ ዓለም ለይሁድ ከመከል ብርሂቦ ተም ተአምር ወመንክር ዘገብረ እግዚእነ አምላክነ ወምድኃኒነ ኢየሱስ ክርስቶስ እግዚእነ ወአምላክነ ወምድኃኒነ ኢየሱስ ክርስቶስ ነገር ዘከመ ቀዓተ እስራተ ቀባቶ ቀዓተ እስራተ እግዚእነ ኢየሱስ ዲሲል ዘማሪ ዘኃይሉ ወምረቱ ያለ እግዚእነ ለዓለመ ዓለም አሜን። ወይእቲ ቢእሲል ዘዘከርናሀ ቀዳሚ ሰወ ቀዓተ እስራተ እግዚእነ ዘከየር ዝካየ አብየ እስከ ሕጸተ እገሪሁ ለእግዚእነ ኢየሱስ ክርስቶስ በአንበ አንዋ እስከ ሐጽበት እስከ ሐጽበት እገሪሁ ለእግዚእነ ኢየሱስ ክርስቶስ በአንበ ወመዝመዘ እገሪሁ በሰርታ ወትየ እንዘ ታሰብቶ በፍራት ሳላሎ አብዮ ወልደ ኦ ወልደ ኦ ወልዳ ለእግዚእነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ተሳለ ተሳላ ለአመትከ ወሰረይ ላቲ ኃጢአታ ብዋ ወይላ እግዚእነ ለማርያም ኃጢት አማን ለኪ ከማርያም ኃጢት አማን ለኪ ከማርያም አደጉ ኃጢያ ለኪ ወጀጋይ እመኒ ቢሽቶ ደዚ ነገር ወአይመረ ከመበኩሉ መካን ሀበዘክሩ ስሚያ ይዝክሩ ስሚኪ ወየ እስከ ለዓለም ሳይሉ ወምረቱ ያሉ አማተ መጽላኳን ወምስለ ደመገቦ ወይጋር አማይፃን ኩነፍሰ ውስተድ የከክቡር እያሶ የተዋቀ ሱመንቲ አገበኮተኮሮት ከከ ወተሰይጦት ከከመገብር ለህዳት ብሩር አሌሉያ በብዛ ሳይለ ከኢየሱስ አድንንም ታጉሎ ስጋውን ስብሐት ለከ አምላኬ ወልቆ ሰቦ መላእክ ስብሐት ለከ አምላኬ ወልቆ ጽሉላን ከዋክ ስብሐት ለከ ንጉሥ ለመስቀል ከህይወት እስመ በመስቀል ከድነ ሁሉ ፍጥረ ቀደስ ወገለም ዘመን ውስጥ ወይ ነገር በጣም ዘራላ ለተና ምንም ያዘኛል አላንም ሁሉ ቀን ያለው አንተ ጸጋዬ አንተ ስመናው ወጸረከ ወአንሶር ሰም ጸላይስከ ስመ ሰማከረ ሆረ ወአረዩ ስመናው ወጸረከ ወአንሶር ሰም ለጸላይስ ወአንሶር ሰም ጸላይስከ ስመ ሰማከረ ሆረ ወአረዩ ስመናው ጻርከ ወአንስ ወርሷ ሙጸላይትከ እስመ ተማከሩ ወራ ስምናው ወው ጻርከ ወአንስ ወርሷ ሙጸላይትከ እስመ ተማከሩ ወራ ወአረ እስመናው ወው ጻርከ ወአንስ ወርሷ ሙጸላይትከ እስመ ተማከሩ ህቡረ ወአረ እስመናሁ ወው ጻርከ ወአንስ ወርሷ ሙጸላይትከ እስመ ተማከሩ ወራ
ወአረዩ ሃሌሉያ ቆሙ ባስሙ ከመን ኩንደ ለዋነ ለመንግስተ ሰማያት ኦግዚነ ወአምላኪነ ወመሐረነ ወተሳለነ ወንጌለ ማርቆስ ረድኡ ሐዋርያው ለክብረ መንግስቱ ስባሄ ምድርስ ካርያም ለዓለም ዓለም የቅዱስ ማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11 ወእስከ ሰኑይ መዋዕል ፋሲካ ወበዓለ መጸለት ወሐሰሱ ሊቃነ ካህናት ከሁለት ቀን በኋላ በዓለ ናይት ወይም የቂጣ በዓል ነበረ። የካህናት አለቆችና ጻፎችም ሊተናኮሉት ሊያሲዙትና ሊገርዱት ይሹ ነበር። ነገር ግን ህዝቡ እንዳይታወቁ በበዓል አይሁን አሉ። በቢታንያም በለምጻሙ ስምዖን ቤት ለምሳ ተቀምጦ ሳለ አንዲት ሴት መጥታ እጅግ ያማረ ዋጋ የከበረ ናርዶስ የሚባል አንድ ብልቃጥ ሽቶ አመጣችና አዋህዳ በጌታችን በኢየሱስ ክርስቶስ ላይ አፈሰሰችው። የዚህ ሽቱ ጥፋት ይህን ያህል ለምንድን ነው ብለው የተቆጡም አሉ። ይህ ሽቱ ከ300 ወቄት በላይ ተሽጦ ለነዳያን ሊሰጥ ባልተቻለም ነበርን ብለው ገሰጿት። ጌታ ኢየሱስም እንዲህ አላቸው፣ ሴቲቱን ተዋት፣ አታድክሟት፣ ለእኔ መልካም ሥራ ሰርታለች። ነዳያንስ ዘወትር በእናንተ ዘንድ ታገኟቸዋላችሁ፣ በወደዳችሁም ጊዜ ታደርጉላችኋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ይህችም ያላትን አደረገች፣ አስቀድማም ለመቃብሬ ሥጋዬን ቀባች። እውነት እላችኋለሁ ወንጌልን በሚሰብኩበትና በሚያስተምሩበት ቦታ ሁሉ ይህችን ሴት ያደረገችውን ይናገሩላታል ያስቧታልም። ከ12ቱ አንዱ የአስቆሮቱ ሰው ይሁዳም ለእነሱ አሳልፎ ይሰጣቸው ዘንድ ወደ ካህናት አለቆች ሄደ። ሰምተውም ደስ አላቸውና 30 ብር ሊሰጡት ተዋዋሉ። በስውርም አሳልፎ እንዲሰጣቸው ምቹ ጊዜ ይሻ ነበር። ዕለተ ረቡዕ ጆሮ ያለው መስማትን ይስማ። ከወንጌል በኋላ ዕለተ ረቡዕ በዘጠኝ ሰዓት የሚነበብ ፈጣሪያችን ክርስቶስ ሆይ የአባቶች አለቃ የብዙ ሕዝብ ሁሉ አባት ከሆነ የእግዚአብሔር ልጅ አካላዊ ቃል ከእርሱ ዘር ሰው እንዲሆን እንዲገባው በሃይማኖት ከአወቀ ከአብርሃም ዘር ከነሳው ስጋችን ውስጥ የስጋው ይህን ምስጢር ሰወርከው። ይልቁንም እድሜው የጎደለች አብርሃም በስራው ሁሉ እግዚአብሔር እንደባረከው ባየ ጊዜ በቤቱ ውስጥ ታማኝ ሹም የሆነ ታላቁን አገልጋዩን ጠርቶ ወደ ዘመዶቼና ወደ አባቴ ወገኖች ሄደ
ለልጄ ይስሐቅ ከዚያ ሚስት እንድታጋባው እንጂ ዛሬ እኔ አብሬያቸው ከምኖርባት አገር ካሉ ወገኖች እንዳታጋባው ሰማይና ምድርን በፈጠረ አምላክ አምልህ ዘንድ እጅን በእጄ ላይ አኑር ብሎ ከእርሱ ጋር ተነጋገረ። ማጫዋንም ያለመሸለግ ውሰድላት። ሌላውም በማስተዋል እንዲህ ብሎ መለሰ። ጌታዬ ስማ፣ ያቺ ሴት ወደዚች አገር ባትመጣ ልጅ ይስሐቅን ወደዚህ ቦታ እስኪመጣ ድረስ እያገለገልኩት ወደ አገር እመልሰው ዘንድ ትወዳለህን? አለው። ልጄን ትመልሰው ዘንድ አይሆንም፣ ሴቲቱ ካልመጣች ግን ከመሃላው ንጹህ ነህ። አለው። ሎሌውም ነገሩን ስለ ማጽናት እጁን ጸፍቶ ማለለት። ትእዛዞችንም ይፈጽም ዘንድ ከጌታው ቃል ጋር መሃላውን አጸና። ወዮ ለዚህ ለማይመረመር ሀብትና ጥልቅ ለሆነ ለእግዚአብሔር ቃል ጥበብ አንክሮ ይገባል። ከሐሳብ በላይ የሆነ ይህን ምስጢር ለአብርሃም ሎሌ እርሱ ገልጧልና፣ እንዲሁ ነቢያት ተገልጠው አስተማሩ፣ ነገስታትም በዙ። በኋለኛውም ዘመን እግዚአብሔር ለአባታችን ለአብርሃም የገባውን ቃል ኪዳን ፈጸመ። ክርስቶስ ከአብርሃም ዘር በሥጋ ተገለጸ። በእርሱም አሕዛብ ሁሉ በሃይማኖት በልጅነት ከበሩ። እግዚአብሔር መሐላውን እንዳጸና መጠን ልጁ መለኮቱን በሥጋ ይገልጽ ዘንድ ብዙ የሆነ ታምራቱን ገለጸ፣ መሐላውንም አጸና። ነገር ግን ልባቸው የታወረ አይሁድ አልተቀበሉትም። ድዊ በመፈወስ አጋንንትን በማስወጣት ሙት በማስነሳት ሁልጊዜ በምኩራባቸው ያስተምር ነበርና በቁስለ ሕማሙ ይፈውሰን ዘንድ የማይታመም መለኮት በሥጋ ታመመ። መድኃኒታችን ክርስቶስ መጥቶ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። ጸልዩ በይንተ ጽናዛቲ። ስለዚች ቦታ መጽናት በቅዱሳን አባቶቻችን ስም ስለሚጠሩ ቦታዎችና ገዳማት በውስጣቸውም ስለሚኖሩ ሽማግሎች በጠቅላላው ስለዚህ ዓለም መጠበቅ ጌታችን ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚች ቦታ በሌሎችም ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችን ወንድሞቻችን ጌታችን ለእኛም ለእነርሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግልን ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በባህር በየብስ በወንዝ በሸለቆ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችን ወንድሞቻችን ጌታችን በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። በእርሻ ስለሚገኝ ፍሬ ስለ ዛፎችና ስለ ወይኖች በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታችን ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታውንና ምሕረቱን እንዲሰጣቸው ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ሁሉ ጌታችን በሰላም ይጠብቅ ዘንድ በዓለሙ ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን እነርሱም የተቀደሱ አባቶቻችን ጳጳሳት፣ ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ እረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታችን ይባርካቸው ዘንድ እስከ መጨረሻይቱ ምቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቅድስት ቤተ ክርስቲያን ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት ስለ ንዑድ ክቡር ሊቀ ጳጳስ አባ መልከጼዴቅ ሕይወትና ኗኗር ሰፊ ዘመናትን ረዥም ዓመታትን ሰጥቶ በመንበረ ስብከታቸው እንዲያጸናቸው በሰላም ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታችን ይጠብቃቸው ዘንድ በሰላም ያስፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለከበረች ቅድስት ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታችን ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ምእመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታችን ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸውን መጻሕፍት፣ ሌላውንም ነዋየ ቅድሳት በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ስማቸውን በእያንዳንዳቸው እንጠራ ዘንድ ስላዘዙን ለቤተ ክርስቲያን ሊቃውንት ታላላቆች አባቶቻችን ጌታችን ይባርካቸው ያከብራቸው ዘንድ በባለሥልጣኖችና በሹማምንት ፊት በፈራጆችም አደባባይ ፍቅርንና መወደድን ያድላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታችን ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንት አሽከላ ለተያዙ ሰዎች ጌታችን ከግዞትና ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ለነፍሳቸው ይቅርታን እየፈለጉ ክብርት በምትሆን በዚች ቅድስት ቤተ ክርስቲያን ዙሪያ ያሉና በዓለም ሁሉ ለተበተኑ እውነተኛ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅርታው ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባሕርና ስለ ወንዞች መሙላት እውነተኛው አምላካችን ክርስቶስ ይባርካቸው ዘንድ ወይም በረከቱን ሰጥቶ እስከ ልካቸውና እስከ ወሰናቸው ይመላቸው ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ሥጋዊውን ደማዊውን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድኅነትን ይሰጥ ዘንድ
የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በቅድስት ቤተ ክርስቲያን በቆምን ጊዜ በጸሎታችን እናስባቸው ዘንድ አስቡን፣ አትርሱን፣ አስታውሱን ስላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ይህችን ሳምንት በበጎ ይፈጽማት ዘንድ ከእኛ የጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንም ያስተሰርይልን ዘንድ ጸልዩ። አስማውቱ ገብረ መድኃኒተ በማመንፈስ ዚአሁ ጸግላ ከክርስቶስ ወለድ ስለው ከሰማይ ወል መንፈስ ቅዱስ
ላይሳንኪ ወር ወላክሊለኪ ጓጽባሄ ሰላም ለይ ንጽሕት ሰላም ለኪ ዘይከውን ለቅዱሳት ሰላም ደብረ መቅደሱ ለኖህ ሰላም ለኪ ዘአዳንኪ ዮማያህ ሰላም ለኪ ቤዛዊተ ኩሉ ዓለም ሰላም ለኪ ሰፋኒት ማርያም ሰላም ለ ያስማኒ ቃለ የዚያ ማሰን አስቆቆ ሳህል ከየምጻ ለሳተ ዘን እስካይቋርር ማኩ ማርያም ላት ስብሐት ለከ ነጽበኒ ወትራወይት ድገኒ ዘልፋ እስመ አንተ ትቤን ዘትከስታት ትፈጽም ሕጋ ዘተጽፋ ሰባት ለ ከመታበን ለን ደመገብ ወከነባቢያን ተስተዩከ አሞተ ወከርቤ ጸማይኩ በጊዜ ትቤ ስባት ለክ ስታየ ጽሙአን ይኩን ወዘያደስ ትካዘ ማይ ምስለ ደሞዘ ገቦ ከጊዜ ተረግዘ ሰባት ታዋካፍሌተ እግዚኦ ከመ ቁርባን ጥሉል በበሶ ባዬ አንዘ ከፍል ዘአቅረብ ኩለከ ሁልቆ ኢዮብየ ስብሐተ ብዛንሰ ታዋካፍሌተ እግዚኦ ከመ ቁርባን ጥሉ በበሶባዬ እንዘ ከፍል ዘአቅረብ ኩለከ ሁልቆ ኢዮብየ ስብሐተ ትብዛንሰ ረበላይከ ሞላይ መበይንተ ፍቅረ ሰፍጹም ዘአይልክሙ ሃይ ወላይ ምስላሴ ክቡራነ ስም ሰባት ለክሙ ዘኢትቃስፎ ወትራወይት ተምውዘ እንዘ ሰብ ይገብር ሀጣውአየ ስላሴ ከመተ ጽፈ ስባርክ ለዘወ
ድረ ልቡናሁ ጸዋዋ በፍቅረ አቴበዚ ላዘወ ጻረድ ማይማኖ ዘመሃር ክምዋ በእስራኤል መሃሮኒ ስላሴ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለመስቀለ ክርስቶስ ዕፀ መዳን ኃይልነ ወጸወ ጸሎት ሃይማኖት ወቀቦሙ በርትዕት ሃይማኖት በሕይወታቸው ዘመን ሁሉ በቀናች ሃይማኖት በጌትነት በክብር ጠብቃቸው። ከህሊና ሁሉ ከልቡናም ሁሉ ከፍ ባለ ሰላምና ፍቅር ውስጥ አኖራቸው። አምላክን የወለደች የሁላችን እመቤት ቅድስት ንጽሕት ማርያም ስለ እኛ በምታደርገው ልመናና አማላጅነት ብርሃናውያን በሚሆኑ በአራቱ ታላላቆች በሚካኤልና በገብርኤል በሩፋኤልና በሱራኤል ያለ ስጋ የተፈጠሩ በአራቱ እንስሳና በ24ቱ ካህናተ ሰማይ ቅዱሳን በሚሆኑ የስማቸው አጠራር ከፍ ባለው በአበው አለቆች በአብርሃም በይስሐቅ በያዕቆብ በመጥምቁ በቅዱስ ዮሐንስ ቅዱሳን በሚሆኑ በ144,000 ሕፃናት ሊቃውንት በሚሆኑ በአባቶቻችን በቅዱሳን ሐዋርያና ሰማዕት ወንጌላዊም በሚሆን በቅዱስ ማርቆስ በ72ቱ አርድእት በ500 ባልንጀሮች ሃይማኖታቸው በቀና በ318 ሊቃውንት ቅዱሳን በሚሆኑ በሰለስቱ ደቂቅ በአናንያ በአዛርያ በሚሳኤል የዲያቆናት አለቃ የሰማዕታት መጀመሪያ በሚሆን በቅዱስ እስጢፋኖስ በቅዱስ ጊዮርጊስም የምስራቅ ሰው በሚሆን በቅዱስ ቴዎድሮስ በቅዱስ በናድሊዮስ በቅዱስ መርቆሪዎስ በቅዱስ ማማስ በቅዱስ አቦሊ በቅዱስ ፊላታዎስ በቅዱስ መርምህና በቅዱስ አባዲር በቅዱስ ገላውዲዮስ በቅዱስ ፋሲለደስ በቅዱስ ፊቂጦር በቅዱስ ሚናስ በቅዱስ ቂርቆስ በእናቱ በኢየሉጣም በሰማዕታትም ሁሉ የወልድ ዋሂድ ሰማዕት ጽኑ ተጋታጋይና ድንግል በሚሆን በአባ ኖብ ጌታና ደገኛ አባት በሚሆን በጻድቁ በአባ እንጦንስ በአባታችን በአባ ጳውሊ በቅዱሳን አባቶቻችን በሶስቱ መቃርሳት በአባታችን በአባ ዮሐንስ ሐጺር በጻድቁ በአባ ቡላ በአባታችን በአባ ብሶይ በአባታችን በአባ አሞን በአባታችን በአባ ዮሐንስ ከማ በአባታችን በአባ ጳንጠሊዮን በአባታችን በአባ ሲኖዳ በአባታችን በአባ ብስንዳ በአባታችን በአባ ለትጹን በአባታችን በአባ ጳኩሚስ በአባታችን በአባ አበከረዙን በአባታችን በአባ በርሱማ በከበሩ አባቶቻችን በሮማውያኑ በመክሲሞስና በዱማቴዎስ በገድል ጽኑ ብርቱ ቅዱስ በሚሆን በአባ ሙሴም መከራ መስቀልን በለበሱ በ49ኙ ሰማዕታት ደጋግ ጻድቃን በሚሆኑ የተባረከች በሆነች በዚች ቀን መጋቢ መላእክም አማላጅነት በረከታቸውና ረድኤታቸው ጸጋ በረከታቸውና የረድኤታቸው ጸጋ የልመናቸውም ይቅርታ ዘወትር ከኛ ጋር ለዘላለሙ ትኖር። 41 ኪርያ ላይሶም እንበለደው የወማን ወለጻማው ድካም አመ ከመዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤው በፍሳው ሰላም አቡነ ዘበሰማያት ምዛመን ምስጢቆ ይኩን ፈቃደ ለለለ እለትና ወነ ወርግለና በሳነ ይገን ከመን ነን ድግለዛ አበሰለነ ይታ አነ ይስተን ፈላ መረታው ቁሩን ኢየሱስ ክርስቶስ ከመን ስለለና
አርባ አንድ ጊዜ ኪርያላይሶን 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 ሁሩ በሰላም እግዚአብሔር ያሉ ምስሌ ሁሩ በሰላም እግዚአብሔር ያሉ ምስሌ ክሙ ንዑ ወተጋቡ በጊዜ አሰርቱ አሐዱ ሰዓተ መዓልት ዘረቡ ውስተ ቤተ ክርስቲያን ቅድስት ለጸሎት ወለስግደት። አሜን። ስማና ሕማማት ዕለተ ረቡዕ። ዕለተ ረቡዕ ምኩረ አይሁድ ይባላል። የአይሁድ ሊቃነ ካህናትና ጻፍት ጌታችንን እንዴት መያዝ እንደሚገባቸው ምክር ያጠናቀቁበት ቀን ነውና የማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 1 እስከ ተራ ቁጥር 5 ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አሳልፎ ይሰጣል አለ። በዚያ ጊዜ የካህናት አለቆች የሕዝብ ሽማግሌዎችም ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊይዙትና ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሆናሉ። የማርቆስ ወንጌል ምዕራፍ 14 ከተራ ቁጥር 1 እስከ ተራ ቁጥር 2 ከሁለት ቀን በኋላ ፋሲካና የቂጣ በዓል ነበር። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንዲይዙትና እንዲገርሉትም ይፈልጉ ነበር። የሕዝቡ ሁከት እንዳይሆንም በበዓል አይሆን ይሉ ነበርና። በሰሙነ ሕማማት ዕለተ ረቡዕ አይሁድ ጌታችን ኢየሱስ ክርስቶስ እንዲያዝና እንዲገደል ለማድረግ ውሳኔ ወሰኑበትና ምክር የፈጸሙበት ቀን ነው። እንዴት እንዲይዙት፣ ማን እንደሚያስይዛቸውና መቼ እንደሚይዙት በዚህ ዕለት ወስነዋል። ለክፉ ስራቸው ተባባሪ ያደረጉትም ከአስራ ሁለቱ ደቀ መዛሙርት መካከል የጥፋት ልጅ የሆነውን ያስቆሮቱ ይሁዳን ነበር። ስለዚህም ዕለተ ረቡዕ ምክር የተፈጸመበትና ጌታችን ኢየሱስ ክርስቶስ ተይዞ እንዲገደል ውሳኔ የተላለፈበት ቀን በመሆኑና ውሳኔውም ተግባራዊ ሆኖ ጌታችን የተሰቀለውና የሞተው በዕለተ ዓርብ በመሆኑ የክርስቶስ መከራና የሰው ልጅ ድህነት ለማስታወስ ሲባል ከትንሣኤ በኋላ ባሉት 50 ቀናት ካልሆነ በቀር በየሳምንቱ ለሮብና ዓርብ ጾመ ድህነት በሚል ስያሜ እንዲጾም ተደርጓል። የካህናት አለቆችና ሽማግሌዎች በሊቀ ካህናቱ በቀያፋ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊይዙት ሊገድሉትም ተማከሩ። ነገር ግን በሕዝብ ዘንድ ሁከት እንዳይነሳ በዓሉ ይለፋሉ። ሰውን ለመከራ አሳልፈው ለመስጠት ለመስቀል ሞት እያሰብን በሰዎች ሞት እኛ ደስ የምንሰኝ፣ በሰዎች ስቃይ እኛ በዓል የምናከብር ከሆነ ከአይሁድ የተለየ ሕይወት የለንም። አምላካችን እግዚአብሔር ከጥላቻ ከክፋት ከምቀኝነት ከተንኮል ከግብዝነትም ከተሞላ ሕይወት ይጠብቀን። አሜን። እንዲሁም የመልካም መዓዛ ቀንም ይባላል። ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ ማርያም እንተፍረት ባለሽቷ ማርያም በአልባስጥሮስ ብልቃጥ የተሞላ ሽቶ ይዛ በመሄድ በጠጉሩ በራሷ ላይ በማርከፍከፍም ሰለቀባችሁ ነው። እንዲሁም የእንባ ቀንም ይባላል። ማርያም እንተፍረት በጌታችን እግር ላይም ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥባለችና በጠጉሯም በእንባዋ ያጠበችውንም እግሩን አብሳለችና። ማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 1 እስከ ተራ ቁጥር 14 ማርቆስ ወንጌል ምዕራፍ 14 ከተራ ቁጥር 1 እስከ ተራ ቁጥር 2 ሉቃስ ወንጌል ምዕራፍ 22 ከተራ ቁጥር 1 እስከ ተራ ቁጥር 6 ማርቆስ ወንጌል ምዕራፍ 10 ከተራ ቁጥር 11 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም አሜን። ዝክረ ቅዱሳን። እንኳን ለነቢዩ እግዚአብሔር ቅዱስ ኤርምያስ ዓመታዊ በዓል በሰላም አደረሳችሁ አደረሰን አሜን። ቅዱስ ኤርምያስ። ታላቁ ነቢይ ቅዱስ ኤርምያስ ከአብያተ ነቢያት አንዱ ሲሆን ቅድመ ልደተ ክርስቶስ በ600 አካባቢ የነበረ ነቢይ ነው። አባቱ ኬልቅዩ ይባላል። ከካህናተ እስራኤል አንዱ ነበር። እግዚአብሔር ኤርምያስን የጠራው ገና በሕፃነቱ ነበር። ከእናት ማኅፀን ሳትወጣ መርጬሃለሁ ቀድሼሃለሁ ሲልም በገሃድ መስክሮለታል። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5። ከቅዱሳን ነቢያት እንደ ኤርምያስ የተሰቃየና ያለቀሰ የለም። ከሰባ ዘመናት በላይ ስለ ወገኖቹ አልቅሷልና ሊቃውንት ነቢየ ብካይ ባለ እንባው ነቢይ ይሉታል።
ዘመኑ ዘመነ ኃጢአት ወይም ዘመነ አጸባ ነበር። እስራኤላውያን ከመሪዎቻቸው ከነ ሴዴቅያስ ጋር በክፋት ተባብረው ነበርና ኤርምያስን አልሰሙትም። ይልቁኑ ክፉ ቦታ ውስጥ አስሮ አሰቃዩት። እግዚአብሔር ግን በኢትዮጵያ በሚልክ አማካኝነት ከመከራው አዳነ። የተሰበከላቸውን የንስሐ ጥሪ አልሰሙምና ስልምና ስቶር የሚባል የአሕዛብ ንጉሥ መጥቶ አስሩን ነገድ ማርኮ አሶር፣ ነነዌ አወረዳቸው። በኋላ ግን በኃይለኝነቱ የታወቀው የባቢሎን ንጉሥ ይማርካቸው ዘንድ ወደ ሁለቱ ነገድ ኢየሩሳሌም ደረሰ። ኤርምያስም ወደ ከተማዋ ዳር ወጥቶ ስለ ኢየሩሳሌምና ስለ እግዚአብሔር ቤተ መቅደስ አለቀሰ። ከቤተ መቅደስ ንዋያት እኩሉን ለምድር አደራ ሰጣትና ሸሸገችው። ነቢዩ የተናገረው አይቀርምና ንጉሱ ናቡከደነጾር እኩሉን ገድሎ እኩሉን ማርኮ ኢየሩሳሌምን አቃጥሎ የአሕዛብ መዘባበቻ አድርጎ ባቢሎን አወረዳቸው። ቅዱስ ኤርምያስ ግን ቱርፋን ከመከራው የተረፉት ይዘውት ወደ ግብጽ ወረዱ እንጂ አልተማረከም። በዚያም ታምራትን አድርጎ አራዊትን አጥፍቷቸዋል። ትንሽ ቆይቶ ግን እውነተኛ አባት ነብይ መምህርም ነበር ነውና ወደ ህዝቡ ወደ ባቢሎን ወረደ። በዚያም ትንቢት እየተናገረ ህዝቡን ከሰባ ዓመታት በኋላ ወደ ሀገራቸው እንደሚመለሱ እያስተማራቸው በባቢሎን ቆይቷል። ያለ በደሉም በመከራቸው ተካፋይ ሆኗል። ሰባው ዘመን ሲፈጸም እግዚአብሔር እንደ ቃል ኪዳኑ በኤርምያስ መሪነት እስራኤል ወደ ኢየሩሳሌም ተመለሱ። አሁንም ግን ክፋታቸውን ይተው ዘንድ ፈቃዳቸው ፈቃደኞች አልነበሩምና ኤርምያስ ገሰጻቸው። በዚህ ተበሳጭተው ሊወግሩት ሲሉ ጸጋ በዝቶለት ምስጢርም ሰፍቶለት ስለ ነገረ ስጋዊ ስለ ክርስቶስ የማዳን ስራ አሙልቶና አጉልቶ ትንቢት ተናገረ። አንዴ ልቦናቸው ታውሮ ኤርምያስ ነው ብለው ድንጋዩን በድንጋይ ሲወግሩት ብለዋል። ዘግይቶ ግን ኤርምያስ ራሱን ገለጠላቸው። ስለ እነርሱ ሲል ሰባ ዘመን ያለቀሰውና ምትክ የሌለውን አባታቸውን ወግረው ገደሉት። ታላቁ ነቢይ ቅዱስ ኤርምያስ 52 ምዕራፎች ያሉት ሐረገ ትንቢት ተናግሯል፣ ጽፏል። ዜና ሕይወቱ ከራሱ የትንቢት መጽሐፍ በተጨማሪ በተረፈ ኤርምያስ፣ በመጽሐፈ ባሩክ፣ በገድለ ኤርምያስ፣ በዜና ብፁዓን፣ በመጽሐፈ ሰንክሳርም ተጽፏል። በዚች ዕለት ንጉሥ ሴዴቅያስ ቅዱስ ኤርምያስን አስሮት እያለ ኢትዮጵያው ቅዱስ ኤርምያስ ያስፈታበት ከረግረግ ያወጣበት ይታሰባል። ቸር አምላክ በኤርምያስ ምልጃ ሀገራችንን ከጥፋት ህዝቦቿን ከስደትና ከመቅሰፍት ሰውርልን፣ አሜን። ሚያዝያ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ሳሙኤል ዘጎይባ ኢትዮጵያዊ፣ ቅዱስ ኤርምያስ ነቢይ፣ ቅዱስ አቤሜሌክ ኢትዮጵያዊ፣ ቅዱስ ባሮክ፣ ቅዱስ እለእስክንድሮስ ዘኢየሩሳሌም። ወርሃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሳምራ፣ አቡነ ሳሙኤል ዘዋልድባ፣ ቅዱስ ዲሜጥሮስ። ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጭቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደዱ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም። የማቴዎስ ወንጌል ምዕራፍ 23 ከቁጥር 37 እስከ 39። አሜን። ወስብሐት ለእግዚአብሔር።